ዶክተር አብይ 11 ሀገራትን ያካለሉበት ምስጢርም፣ ምስራቅ አፍሪካ ላይ የታቀደው ታላቅ ጦርነትም፣ ግብጽና ሱዳን ከዋት ጋር በመተባበር በኢትዮጵያ ላይ ጦርነት ከፍቷል፣ በቤኒሻንጉል በኩል የዳሴውን ግድብ ለመቆጣጠር በተደረገ የውክልና ውጊያም የኢትዮጵያ መከላከያ ኃይል ሙሉ ለሙሉ ደምስሷቸዋል። ዋግሜ 3 ቀን አመሻሹ ላይ የግብጽና የሱዳን ታንኮች ወደ ኢትዮጵያ ድንበር ተጠግተዋል። ኢትዮጵያ በምስራቅ አፍሪካ ቀጠና ታላቅ ጦርነት ሊኖር እንደሚችል አስጠንቅቃለችም። የፌሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ምስራቅ አፍሪካ ላይ ምናልባትም በቅርቡም ታላቅ ውጊያ እንዲደረግ ፍላጎት አለ፣ ለዚህም ዝግጁ ነን ብሏል። የኢትዮጵያ መከላከያ ኃይልም ይህንን ሁሉ ወታደር በየዕለቱ እያስመረቀ የሚገኘው ከሞት አፋፍ ላይ ለቆመው ህወሓት ሳይሆን በግብጽና ሱዳን የተከፈተውን ጦርነት ለመመከት እንደሆነም አረጋግጠዋል። ግብጽና ሱዳን ኢትዮጵያ ላይ ምንም እያደረግን አይደለም ቢሉም በጉምዝ ታጣቂናም በህወሓት ስም ውጊያውን እያደረጉ ይገኛሉ። ዋና ዓላማቸውም የዳሴውን ግድብ ለመቆጣጠር የነበረ ሲሆን ኢትዮጵያ መንግስትም ጥቃቱን ቢመክትም ግብጽና ሱዳን ጦርነት ስለመክፈታቸው በግልጽ አላሳወቀም። የጠቅላይ ሚኒስትር ዶክተር አብይ አህመድ የሰሞኑ ጉዞም መላው አፍሪካውያንን ከኢትዮጵያ ጋር ለማቆም እንደሆነም ተነግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ በነሐሴ ወር ብቻም የ11 ሀገራትን በር አንኳኩተዋል። ጠቅላይ ሚኒስትር ዶክተር አብይ መጀመሪያም ወደ ኤርትራ ያመሩ ሲሆን በቀጠናው ስላለው ሁኔታም ከኢሳያስ አፈወርቂ ጋር ውይይት አድርጓል። ውይይት ካደረጉም በኋላም ኤርትራም የኢትዮጵያን ሉዓላዊነት የሚጥሱ ድርጊቶችን እንደማትታገስም ለግብጽና ለሱዳን አስታውቃለችም። ሱዳንንም ከድርጊቷ እንድትቆጠብ አስጠንቅቃታለችም። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራ በቀጥታ ወደ ቱርክ አንካራ በማቅናትም ከቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶጋን ጋር ተገናኝተዋል። ከተወያዩ በኋላም ከቱርክ መንግስት ጋር የወታደራዊ ማዕቀፍ ስምምነትም፣ የወታደራዊ ፋይናንስ ትብብር ስምምነትና የውሃ ዘርፍ ትብብር የመግባቢያ ስምምነት መደረጉ ይታወቃል። ረሲብ ጣይብ ኤርዶጋንም ሱዳን ከግብጽ ጋር በመሆን በኢትዮጵያ ላይ ያነሳችውን ጦር መልሳ እንድትደራደር ጠይቀው ነበርም። ለማደራደር ዝግጁ መሆናቸውንም ማስታወቃቸው አይዘነጋም። ዶክተር አብይም ስምምነቱን በማስመልከትም የቱርክ መንግስትና ህዝብ ያደረገልንን የወሳኝ ጊዜ ትብብርም ሀገራችን ኢትዮጵያ መቼም አትረሳውም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ከቱርክ ከተመለሱ በኋላ ከሳውዲ አረቢያው አልጋ ወራሽ ሙሐመድ ሳልማን ጋር በስልክ ውይይት አድርጓል። መረጃው ከወደ ሳውዲ የተሰማ ሲሆን ስለምን ጉዳይ እንደተወያዩም ዝርዝሩ እንዳልደረሰውና ጉዳዩ በሚስጥር እንደተያዘ አስታውቋል። ከዚያ በኋላም ጠቅላይ ሚኒስትር አብይ አህመድም ወደ ኡጋንዳ በማቅናት ከፕሬዝዳንት ካጉታ ዩሪ ሙሴቬኒ ጋር መክሯል። ሙሴቬኒም ኢትዮጵያን እንደ ራሳቸው አገር የሚያውና አፍሪካ እንድትነቃም ቀድማም ኢትዮጵያ መንቃት አለባት ብለውም የሚያስቡ ሰው ናቸው። ጠቅላዩም ከሙሴቬኒ ጋር ከተነጋገሩ በኋላም በዚያው ወደ ሩዋንዳ በማቅናትም ከፖል ካጋሜ ጋር ውይይት አድርጓል። ከውይይቱ በኋላም ፖል ካጋሜም የኢትዮጵያ ጉዳይ እንደሚያሳስባቸውና በተለይም ከውስጥ የገዛ አገሩን እየነከሰ ያለው ህወሓትም ጦርነቱን እንዲያቆም ተማጽነዋል። በመቀጠል ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ ሱዳኑን ፕሬዝዳንት ሳልቫኪርን በጽህፈት ቤታቸው ተቀብለው አነጋግረዋል። ከውይይቱ በኋላም ጠቅላይ ሚኒስትር አብይ በደቡብ ሱዳንና በኢትዮጵያ መካከል ያለውን ግንኙነት ለማጠናከር ላሳዩት ቁርጠኝነትም ፕሬዝዳንት ሳልቫኪርን አመስግነዋል። በውይይታችን በመሰረተ ልማት ግንባታ አማካኝነትም የኢኮኖሚ ትስስር የመፍጠርን አስፈላጊነት አንስተናል። እንደየ ሁኔታው የማይለዋወጡና በወዳጅነታቸው የሚጸኑም እንደ ደቡብ ሱዳን ያሉ ወዳጆች በወሳኝ ጊዜያት እጅግ አስፈላጊ ናቸው ብሎ ነበርም። ከውይይቱ በኋላም ደቡብ ሱዳን ኢትዮጵያን ማጥቃት ለሚፈልጉ ኃይሎችም በሯን እንደማትከፍት አስታውቃለችም። ይህም ቀደም ሲል ግብጽ በደቡብ ሱዳን በኩል የጦር መሬት እንዲሰጣት መጠየቋን ያስታውሳል። በመሃል የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላም ከሶማሊያው ጠቅላይ ኤታማዦር ሹም ጀነራል አዲዋ የሱፍ ራጌ ጋር በጽህፈት ቤታቸው ተወያይተዋል። በክፉ ቀን ከኢትዮጵያ ጎን አንርቅም ካሉት ሀገራት መካከል ሶማሊያ አንዷ እንደሆነች ይታወቃል።
ጀነራሎቹም የጋራ ቦኑም የደንነት ጉዳዮች ላይ እንደመከሩም ተነግሯል። ወዲያው በማግስቱም ጠቅላይ ሚኒስትር ዶክተር አብይ አህመድም ከጅቡቲው ፕሬዝዳንት ኦማር ጊሌ ጋር በስልክ ውይይት አድርጓል። በውይይታቸው ቀጠናዊ ጉዳዮች እንደተነሱና ምስራቅ አፍሪካን የጦርነት ቀጠና ለማድረግ ስለሚሰራው ሴራም ተነጋግሯል ተብሏል። ጠቅላይ ሚኒስትር አብይ ከዚያ በኋላ ፊታቸውን ወደ ምዕራብ አፍሪካ ሀገራት በማዞር ሴኔጋልና ጋናን ጎብኝቷል። በሴኔጋል የነበራቸውን ቆይታ በማስመልከት የሚከተለውን ብሏል። ዛሬ በዳካር ለተደረገልን ደማቅ አቀባበል ፕሬዝዳንት ማኪሳልን አመሰግናለሁ። በኢትዮጵያና በሴኔጋል መካከል ያለው ግንኙነትም የአፍሪካ ህብረት እንዲቋቋም ያስቻለው የፓን አፍሪካኒዝም መንፈስ ነው። እነዚህን መሰረቶች የበለጠ ለመገንባትና በአፍሪካዊ ጉዳዮች ላይ በጋራ ለመስራት ተስማምተናል ብለዋል። የኬንያ ተወካይም አዲስ አበባ ተገኝተው ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር መምከራቸው ይታወቃል። ጠቅላይ ሚኒስትር ዶክተር አብይን በምዕራባውያን እንዲጠሉ ካደረጋቸው ምክንያቶች መካከል ዋነኛውም አፍሪካውያንን አንድ ለማድረግ የሚሰሩት ስራ እንደሆነም ይነገራል። ዶክተር አብይ ፓን አፍሪካኒዝምን ዳግም በመቀስቀስም አፍሪካንና መሪዎቿን ከምዕራባውያን ተጽዕኖ ነፃ ለማድረግ እየሰሩ እንደሚገኙ ይነገራል። ኢትዮጵያ ላይ እየደረሰ ያለው ተጽዕኖም ምንጩ ይህ ስለመሆኑም ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑም ስለ አፍሪካዊነት እንዲህ ብለው ነበርም። የአፍሪካ ጊዜ አሁን ነው። አብረን ከድህነት ማጥ እንመንጠቅም። የደህንነት ዋስትናችንን በጋራ እናስጠብቅም። የገዛ ክብራችንን ሌሎች እንዲሰጡን ከመለመን በፍጥነት እንውጣም። ኢኮኖሚያችንን አቀናጅተን ሀብታችንንና እውቀታችንን በማጣመር አጀንዳ 2063ን በጋራም እውን እናደርግ ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአጠቃላይ በሳምንታት ውስጥ የ11 ሀገራት መሪዎችንና ከፍተኛ ባለስልጣኖችን አግኝተው አነጋግረዋል። ጉዳዩ ግብፅና ሱዳን አሁን ላይም ሰል በውክልና እያደረጉት ያለውን ጦርነትና አጠቃላይ በምስራቅ አፍሪካ ቀጠና ስላንዣበበው ጦርነት ነው የሚሉ መረጃዎች እየወጡ ይገኛሉ። ጠቅላይ ሚኒስትሩም ጳጉሜ 4 ጉብኝታቸውን ጨርሰው ወደ አዲስ አበባም ተመልሰዋል። ጠቅላይ ሚኒስትሩም ውይይት ካደረጉባቸው 11 ሀገራት መካከል 9ኙም አፍሪካውያን ሀገራት ሲሆኑ ጋናም፣ ሴኔጋል፣ ኡጋንዳም፣ ሩዋንዳም፣ ኤርትራም፣ ኬንያም፣ ጅቡቲም፣ ደቡብ ሱዳንና ሶማሊያ ሲሆኑ ከውጭ ሀገራት ደግሞ ከቱርክና ሳውዲ ጋር ተወያይተዋል። ዶክተር አብይ ከነዚህ ሀገራት ጋር ባደረጉት ውይይትም 6ቱን በአካል ተገኝተው ያደረጉ ሲሆን 5ቱን በስልክና በተወካዮቻቸው በኩል አድርገዋል። ይህ የጠቅላይ ሚኒስትሩ ውይይት ሙሉ ለሙሉም የተሳካ እንደነበርም የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ይህ የዶክተር አብይ ጉዞም ግብፅና ሱዳን ከአጋሮቻቸው ጋር በመሆን ኢትዮጵያንና የምስራቅ አፍሪካ ቀጠናን የጦር አውድማ ለማድረግ የሚደረገውን እንቅስቃሴ ለመታገል ነው ተብሏል። ግብፅና ሱዳን ከባንዳው ህወሓትና የጉምዝ ታጣቂ ጋር በመሆን የህዳሴውን ግድብ ለመቆጣጠር ተደጋጋሚ ሙከራ ቢያደርጉም እንዳልተሳካላቸው ይታወቃል። የኢትዮጵያ መንግስትም በዚህ ጉዳይ የሱዳንን መንግስት ማስጠንቀቁም ይታወቃል። ይህንን ተከትሎም የሱዳን ጦር በኢትዮጵያ መከላከያ ላይ መግለጫ ሰጥቷል። የጦሩ ልዩ ኮማንዶም ዋና አዛዥና የአገሪቱ መከላከያ ህዝብ ግንኙነት ኃላፊም ብርጋዴር ጀነራል ጣይር አቡጋሃም የኢትዮጵያ ጦር ያለ አግባብ ስሜን በማጥፋት ስራ ላይ ተጠምዷል ብሏል። ጦሩም የትግራይ ሸማቂ ቡድኖችን እያሰለጠነም ወደ ኢትዮጵያ ይልካል፣ የራሱን ወታደሮችም ያሰማራል ተብሎም በኢትዮጵያ ጦር የተሰራብኝ ዜናም ስም ማጥፋት ነው ብሎታል። ጀነራሉም የሱዳን ጦር ትግራይ ክልል ባለው ግጭት ላይም እጁ የለበትም ብሏል። በመግለጫው ላይ ኢትዮጵያም የውስጥ ችግሯን በራሷ መፍትሄ መስጠት ትችላለች፣ ያልሳካ ሲላት ግን የሱዳንን ጦር መውቀስ መጀመሯም እንዳሳዘናቸው የጠቀሱ ሲሆን የኢትዮጵያ ጦር ድንበር ላይ በቆሙም የሱዳን ቴሌኮም ተቋማት ላይ ጥቃት ማድረሱን አስታውቀዋል። ይሁን እንጂም ሱዳን ከሰሞኑም ከ5000 በላይ የሚሆኑ ወታደሯን 13 ታንክ አስታጥቃም ከሳምሪ የጁንታው ገዳይ ቡድን ጋር አቀናጅታም ወደ ኢትዮጵያ ለማስገባት ተደጋጋሚ ሙከራ ማድረጓ ይታወቃል። የዚህ ቡድን ዋና ዓላማም በህዳሴው ግድብ ላይ ጥቃት መሰንዘርና የቤኒሻንጉል ክልልን ማተራመስ እንደነበር ይታወቃል። ሆኖም ጀግናውና ሁሌም ንቁ የሆነው ዋልታና መከታችን የኢትዮጵያ መከላከያ ሰራዊትና የኢትዮጵያ ብሔራዊ መረጃና ደህንነትም የጋራ ግብረ ኃይሎም የሱዳንን እያንዳንዷን እንቅስቃሴ ስለሚከታተሉም ሱዳን በተሳሳተ ስሌትም ከአሸባሪው ጁንታም ከግብፅና ከምዕራባውያኑ ጋር ወግናም ኢትዮጵያን የማፍረስ የውክልና ተልእኮዋን ለማስፈጸም እየዳከረች መሆኑን በመገንዘብ ተገቢውን ምላሽ ሰጥቷታል። ይህንን ተከትሎም ወዳጃችንና ታማኝ አገራችን ኤርትራም የሱዳን መንግስትም
እንዲህ ካለው ድርጊቱ እንዲቆጠብ በተደጋጋሚም ጥሪዋን እያቀረበች ትገኛለች። በትላንትናው ዕለትም ከሻላቲንና ሄሊኦፕትሪያንግል አካባቢ ሰፍሮ የነበሩ የግብፅን ታንኮች በማንቀሳቀስም በባህሬን ግዛት በኩል አልፈው ካርቱምን አቋርጠው አራቱንም የአራኮባ የመጠለያ ጣቢያዎችን ወደ ቀኝ እየተው ጉዟቸውን ወደ ገላባት በማድረግም ሱዳን ከኢትዮጵያ በወረራ ወደ ያዘቸው የአልፋሻጋ ድንበር መጠጋታቸው ተረጋግጧል። በነገራችን ላይ የሄሊኦፕትሪያንግል 20580 ስኩዌር ኪሎ ሜትር ስፋት ያለው የቀይ ባህር የሰሜን ምስራቅ ዳርቻ ሲሆን ከጥንት ጀምሮ የሱዳን ግዛት የነበረ ቢሆንም ሁሌም የግብፅ ባሪያ ሆና የተሰራችው ሱዳን ነፃነቷን በ1956 እስክታገኝ ድረስም በግብፅ ሲተዳደር የነበረ የውዝግብ ትሪያንግል ነው። ከዚያ ጊዜ በኋላ ውዝግቡና ሽኩቻው እስከ ዛሬ ቀጠለ ሲሆን ግብፅ አካባቢውን በዲፋክቶ እያስተዳደረችው ይገኛል። እንግዲህ ሱዳንን ለመውጋትም እዚያ አካባቢም ሰፍሮ የነበረው የግብፅ ታንክ ነው። ዛሬም የሱዳን ታንክ በሚል የዳቦ ስም ኢትዮጵያን ዳግም ለመውጋት ወደ ኢትዮጵያ ድንበር እየተጠጋ የሚገኘው አንዳንዶች ሱዳን ታንኮችን እያስጠጋች ያለችው ኢትዮጵያ ከፍተኛ ቁጥር ያለው ወታደር እያስመረቀች በመሆኗ ፍርሃት ገብቷት ነው ይላሉ። እመዬ ኢትዮጵያ ይመኙሻል እንጂም መቼ ያገኙሻል፣ ይወጉሻል እንጂም መቼ ይረቱሻል፣ አለልሽ ፈጣሪሽ ይመክትልሻል። የኢትዮጵያ ጠባቂም ፈጣሪዋ ነውና ድል ሁሌም ከእርሷ ተለይቶ አያውቅም። ከፍታና ሰላም ለውዱ አገራችን ኢትዮጵያ ይሁንልን። ሰናይ ጊዜን ተመኘን።